እንደም ሰነበታችሁ ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር የሚያቀርብላችሁ ነገር ነው አይ ፕሮግራማችን ነው ዛሬ በተበዳሪና በዳሪ ዙሪያ የተለያየ ረሰ ጉዳዮችን እንዳሳለን አብራችሁንናችሁ እንድትከታተሉ ባክብሮት እንጋብዛለን ማርታ ገብረሃንስ ፕሮግራሙን በማስተዋወቅ አብራችሁ ቆያለሁ መልካም ቆይታ ባለማችን በግለሰብም መንግስትም ተቋማትም ሀገርም የንግድና ኢንቨስትመንት እንቅስቃሴዎችን ለማድረግ ይበደራሉ በቅድ ያልተመረረ ብድርና በጊዜው ያልተመለሰ ገንዘብ እዳ ሲሆንና ኢኮኖሚያዊና ማህበራዊ ግንኙነታችንን ሲያበላሽ እናስተውላለን ቀጣይ ፕሮግራማችን በብድር ዙሪያ ይሆናል አብራችሁን ሁኑ መጠኑ የብድር ስምምነቱ የመመለሻ ጊዜውና ምናልባትም ወለዱ ይለያይ እንደሆነ እንጂ ግለሰቦችም ሀገራትም ተበዳሪዎችም አበዳሪዎችም ናቸው አብዛኛውን ጊዜ በአለማችን የተዋጣላቸው ስራዎችን የሚሰሩ ግለሰቦች ተቋማትና ሀገራት ዋነኛ የገንዘብ ምንጫቸው ከብድር የሚገኝ ነው። በሀገራችንም ቢሆን ሰዎች ስራ ለመጀመር የዕለት ፍጆታቸውን ለመሸፈን የግል ስራዎቻቸውን ለማስፋፋት ከተለያዩ ምንጮች ማለትም ከቤተሰብ ከግለሰቦች እስከ ትልልቅ ባንኮች ዋነኛ የብድር ምንጮቻቸው አድርገው ይጠቀማሉ። ተቀጣሪ ሰራተኞች በየመስሪያ ቤታቸውና ገበሬዎች በየቀበሌዎቻቸው ካቋቋሟቸው የቁጠባና ብድር ህብረት ስራ ማህበራት የሚበደራሉ። ግለሰቦች በቡድን በመደራጀትም ሆነ በግለሰብ በየአካባቢው ከሚገኙ የጥቃቅንና የብድር ቁጠባ ተቋማትም ገንዘብ በብድር መልክ ይወስዳሉ። ባንክ የሚጠይቀውን መስፈርትና ቅድመ ሁኔታ ሁሉ ማሟላት የሚችሉት ደግሞ ምንም እንኳን ጥቂት ግለሰቦችና ተቋማት ቢሆኑም ከትልልቅ ባንኮች የብድር አገልግሎት ሲያገኙ ይስተዋላል። ከጥቂት አመታት ወዲህ ደግሞ የካፒታል ቃዎች አበዳሪ ተቋማት አማካኝነት በማምረቻው በቱሪዝምና ግንባታ ዘርፍ ለተሰማሩ አካላት የመስሪያ ቃ ብድር መስጠት ተጀምሯል። ከዚህ ባለፈ በግል ኑሯችን የጎደለብንን ለማሟላት በአስቸኳይ መፈጸም ለፈለግነው ጉዳይ ገንዘብ ሲቸግረን ከጓደኞቻችንና ከወዳጅ ዘመዶቻችን ብድር መጠየቅ የተለመደ ነው። አንዳንዴም በደላሎች ሐሰተኛ ምክር አማካኝነት በከፍተኛ የወለድ መጠን ህጋዊ ካልሆነ አራት አበዳሪዎች ገንዘብ ፍለጋ መሄዳችን የተለመደ ነው። ኢንተርፕረነሮች ለስራ ፈጠራ ጥበበኞች ብድር ሐሳባቸውን የሰው ኃይልና ሌሎች ግብዓቶችን አገናኝተው ምርትና አገልግሎት አድርገው ለገበያ ለማቅረብ የሚያስችሏቸውን ስራዎች ለመስራት የሚያስፈልጋቸው ተጨማሪ የፋይናንስ ግብዓት እድር ማለት አንድ ሰው ከራሱ ምንጭ ሊሸፍነው የማይችለው ወጪ ሲኖርበት ወይ ደግሞ እቅድ ሲኖረው ያንን እቅድ ለማሳካት የሚያስችል በቂ ካፒታል በቂ ሪሶርስ ከእጁ ሳይኖር ሲቀር ከሌላ ከሶስተኛ ወገን የሚወስደው እና በታወቀ በተረዳ ጊዜና መጠን የሚከፈል ተመልሶ የሚከፈል ተጨማሪ የገንዘብ ማግኛ ሶርስ ነው ኤክስተርናል ሶርስ ኦፍ ካፒታል በተን በቀላሉ እንደዚህ ብለን ልንተረጉመው እንችላለን ተቋም ሊሆን ይችላል ወይ ደግሞ ግለሰብ ሊሆን ይችላል በጊዜው መሸፈን የሚገባውን የገንዘብ መጠን ከራሱ ሶርስ መሸፈን ሳይችል ሲቀር ከሌላ ከሶስተኛ ወገን የሚወስደው እና በኋላ ላይ መልሶ የሚከፍለው ማንኛውም ገንዘብ ብድር ልንለው እንችላለን። በዋናነት አንተ ጋር የሌለውን ሀብት ከሌላው ጋር ለጊዜያዊና ለአጭር ጊዜ ወይ በጊዜ በተገደበ ወይንም ደግሞ በተወሰኑ የክፍያ ችሮታ የሚወሰድ በገንዘብም ወይም ደግሞ በእቃ የሚገለጥ ብድር ነው ብድር ብለን እንጠራውና ይሄና ግለሰቦች ለምን ወደ ብድር ይሄዳሉ ቃል ሁሉም ነገር የተሟላ ስለማይሆን ያ የጎደለውን ነገር ፍለጋ ከሌሎች አካላት ላይ የሚጠይቅበት ያሰራር ስርዓት ስለሆነ ነው። በግለሰብ ደረጃ ግን ላጋጠመን ችግር ማለፊያ ለጎደለብን ማሟያ ወይም አንዳች አጣዳፊ ጉዳይ ሲገጥመን ከጓደኛ ከወዳጅ ዘመድ እንበደራለን። ብዙ ጊዜ ከቤተሰብ ከጓደኛ የምንበደራቸው የብድር አይነቶች በእምነት ላይ የተመሰረቱ ናቸው። በጣም የታወቀ የተረዳ የክፍያ ጊዜ የሌላቸው ወይንም የክፍያ ስርዓት የሌላቸው
በምን ያክል ጊዜ ነው ይሄን ብድር የምከፍለው? በምን ያክል ሪፔመንት ይሄ ኢንስቶልመንት ነው ይሄን ያክል የምከፍለው? ምን ያክል ቆራርጄ ነው ወይስ ባንድ ጊዜ ነው የምከፍለው? ምን ያክል ወለድ ነው ማስከፍለው? እነዚህ የሚባሉ ነገሮች በብዛት የሉባቸው። ኢቭን ከቅርብ ዘመድ የምንበደራቸው ብድሮች ከሌሎቹ ብድሮች በጣም የሚለያቸው ብዙዎቹ ከወለድ ነፃ የሚመጡና የክፍያ ስርዓታቸውም የታወቀና የተረዳ ያልሆነ በብዛት በእምነት ላይ መሰረት ያደረገ አይነት ብድር ነው። ከዛ ባለፈ ምናልባት አንዳንድ ጊዜ ከግለሰቦች የምንበደራቸው ብድሮች ከቅርብ ካልሆኑ ከአራት አበዳሪዎችም የምንበደርባቸው አጋጣሚዎች አሉ። እሱ ደግሞ ሌላኛው የብድር ሶርስ ነው። ሌላ ኮምፕሊኬትድ የሆነ የራሱ አካሄድ የራሱ ስርዓት ያለው የብድር ምንጭ ነው። ግን በዋናነት ከቅርብ ዘመዶች፣ ከጓደኞች፣ ከቤተሰብ የምንበደረው ብድር ቅድም እንዳልኩኝ የእምነትን መሰረት ያደረገና የታወቀ የተረዳ የክፍያ ስርዓት የሌለው የብድር አይነት ነው የሚሆነው። ከተቋማት የምንበደራቸው ብድሮች ከዚህ የተለዩ ናቸው። በታወቀ በተረዳ የብድር ክፍያ ስርዓት ውስጥ የሚያልፉ ከዛ ባለፈ አከፋፈላቸውም ቀድሞ ዲተርሚን የተደረገ በውል የታሰረ ህጋዊ ኃላፊነትና ተጠያቂነትን ሊያመጣ በሚችል መልኩ የተደራጀ የብድር ስርዓት ያለው ነው የሚሆነው። ከሶስተኛ ወገን በተለይ ከአበዳሪ ተቋማት ከምንላቸው የምንበደራቸው ብድሮች የሚታወቅ የወለድ መጠን፣ የሚታወቅ የክፍያ መጠን እና የሚታወቅ የክፍያ ጊዜ ያላቸው ብድሮች ናቸው የሚሆኑ። የሚለዩበት ዋና ባህሪያቸው የህግ አግባባቸው ነው። የጓደኝነት ብድሩ በእምነት ላይ የተመረኮዘ በጓደኝነት በቀረቤታ የተመረኮዘ እና መሰረቱም ከህግ አግባብ ሳይሆን በህገ ልቦና በእምነት ላይ ተመርኩዞ የሚሰራ እና በእምነት ላይ የሚደረግ የመተጋገዝ ባህሪ ያለው ነው። ይሄ የመደበኛው ግን ብድር ህግን መሰረት ያደረገ በህግ ፊትም ተቀባይነት ያለው የሁለቱንም መብት ያከበረ የሁለቱንም የአበዳሪውንም የተበዳሪውንም መብት ያከበረ ህግን መሰረት ያደረገ ሆኖ ነው የሚታሰረው። የምትከታተሉት ነገረ ነዋይ ፕሮግራማችን ነው። በግለሰብ ደረጃ የሚደረጉት ብድሮች ብዙ ጊዜ ህግን የተከተሉ አይደሉም። በከፍተኛ ወለድ ከአራት አበዳሪዎች የተለያየ የብድር አይነቶች ስንበደር እንገኛለን። ይህ ደግሞ ብድር ወይም ተሰርቶበት ሀብት ይሆናል፣ አሊያም ደግሞ ባክኖ እዳ ሲሆን እናስተውላለን። ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ሁኑ። ይህ የብድር ጥያቄና አቅርቦት በአብዛኛው በውል የታገዘም አይደለም፣ ከገንዘብ ፋይዳው ይልቅ ወዳጅነት ያመዘነበት ነው። በትውውቅና ጓደኛ መካከል ከሆነም ብድሩ በራሱ በመሳቀቅ የሚጠየቅ ሆኖ ይገኛል። የመጀመሪያው ምንጭ ራሳችን ነው። የመጀመሪያው ምንጭ ከራስ መበደር ነው። ደግሞ አለው ከራስ የዛሬ ምቾት፣ ከራስ የዛሬ ምናትረፈርፈው ነገር፣ ከራስ ዛሬ ከምናባክናቸው ነገሮች ወደ ስራ የምናውለውን ገንዘብ እያሳደግን መሄድ። ዋናው ምንጭ ባለቤቱ ነው። 20% ይሆናል ውጭ የሚያግዘን እንጂ ለየትኛውም መነሻ ባለቤቱ ነው። ሌሎች የሚደርሱልን አስተማማኝ ቢዝነስ ላይ ስንደርስ ነው። ስንት ጊዜ ደጋግመን ወድቀን አያዩንም። በወደቅን ቁጥር ግን ስር እየሰደድ ነው፣ ልምድ እያገኘን ነው፣ ድፍረት እያገኘን ነው፣ አማራጮችን እያየን ነው። ሌሎች የሚደርሱልን ዛፍ ሆነን መብቀል ስንጀምር ያንን ሂደት ምንሸፍነው ችግኙ እስኪበቅል የሆነ ፍሬ አፍርቶ ሌሎች እስኪያዩት ድረስ አብዛኛውን ነገር የምንወጣው በራሳችን ነው። ባንኮችም የሚወስደው አለ፣ ማይክሮፋይናንሶችም ተዘጋጅተዋል፣ እንዲሁም ሌሎች የክሬዲት ሴቪንግ ኤንድ ክሬዲት አሶሴሽኖች አሉ። እንዲሁ በየመስሪያ ቤቱ ደግሞ የሶሻል ማህበር ተደራጅቶ ደግሞ ለዛም የሚያውሉ የብድር አገልግሎት የሚጠቀሙ የሰራተኞች ማህበራት አሉ። ሁለተኛ ባንኮቹ ናቸው ቀጣይ የብድር ምንጮቻችን። ባንኮቹ ግን የሚያበድሩን ሲያምኑን ነው። ለመታመን ሆኖ መታየት ያስፈልጋል። ሆኖ ለመታየት ጊዜዎች ያስፈልጋሉ። በሂደት ነው የሚያዩን። ስንቆጥብ ተበድረን ስንመልስ ነው የሚያረጋግጡልን። በትንንሽ ብድሮች ያዩን ባንኮች ትልልቅ ብድሮች ያበድሩናል። እንዲህ እያደረጉ ነው ያደጉት። ከዚህ በተረፈ
በኢትዮጵያ በቆብ የሚሰበሰቡ ገንዘቦች አሉ። ይሄ ባህላዊ ባንክ ብዙ ሰዎችን ያገዘ ነው። ህብረትን ይፈጥራል፣ መተማመንን ይፈጥራል። ቀድሞ ሊሰጥ የሚገባውን ቀድሞ የመስጠት ነገር አለ። እዚያ ውስጥ ዝርዝር የተጠና ነገር ባይኖረኝም አንዱ የባንክ ምንጭ እቁቦች ይመስልኛል። የባህል ካልቸር የነበሩ እንደ እቁብ እንደ የጓደኞች ድር የድር መሰረቱን ስትወስደው በዛ ጋርም እያያዝ ነው። ለችግር ጊዜ እንዲደርስልህ ቀድም የምትቆጥበው ይሆንና በኋላ ግን ተበደረ የምትጠቀምበት ሁኔታ አለ። እንዲሁም የተለያዩ ደግሞ አቅም ያላቸው ሰዎች ደግሞ እንዲሁ በግለሰብ ደረጃ ኢንፎርማል የሚያበድሩት የነበረበት ካልቸር የነበረ ነው በሀገራችን። እና ዘመናዊነቱ ቀስ በቀስ እየመጣ ወደ ፋይናንሻል ተቋማት የመጣበት ሁኔታ ነው ያለው። እና አማራጮቹ ብዙ ናቸው። በግለሰብ ያሉ የብድር ምንጮች በዋናነት ሁለት ናቸው። አንደኛ በተለይ ግለሰቦች ከቅርብ ዘመዶቻቸው፣ ከጓደኞቻቸው፣ ከቤተሰቦቻቸው ገንዘብ መበደር የሚችሉባቸው አጋጣሚዎች አሉ። በተለይ ትንንሽ ወጪዎች በሚኖሩባቸው ጊዜያት እና ከሌላ ተቋማት በተለይ ከአበዳሪ ከምንላቸው ተቋማት ብድር ለመበደር ኮስትሊ በሚሆንበት ጊዜ ከቤተሰቦቻቸው ወይ ከቅርብ ጓደኞቻቸው ገንዘብ ይበደራሉ። እንዲህ አይነቱ ብድር ብዙውን ጊዜ ለዕለት ፍጆታ የሚሆን ወይ ደግሞ ለአጭር ጊዜ የፋይናንስ ኒድ የሚሆነውን ገንዘብ የሚያገኙበት ነው። ሁለተኛው ቅድም እንዳልኩኝ የፋይናንስ ተቋማት ናቸው ወይንም አበዳሪ ተቋማት ናቸው። እነዚህ አበዳሪ የምንላቸው ተቋማት ባንክ ሊሆን ይችላል፣ የማይክሮ ፋይናንስ ተቋማት ሊሆኑ ይችሉ ይሆናል። ብድር ለማበደር በህግ የተቋቋሙ እና ይህንን ስራ የሚሰሩ ተቋማት ሄደው ገንዘብ መበደር ይችላሉ። የምንበደረውን ገንዘብ በመመለስ ረገድም በደፈናው በዚህ ቀን እንመልሳለን። በዚህ ጊዜ እንዲህ ያለ ክፍያ ስለማገኝ ይከፍላለሁ በሚል የቃል እምነት የሚደረግ ነው። ሆኖም አንዳንዶች ባሉት ቀንና ጊዜ ቃላቸውን ጠብቀው የመመለሳቸውን ያህል እጅግ በተራዘመ ጊዜ የሚመልሱ አንዳንዴም ጭራሽ የሚጠፉ የነበራቸውን መልካም ግንኙነትና ቅርርብም የሚያሻክሩን በርካቶች ናቸው። ይህም መጥፎ ጠባሳ ጥሎ የሚያልፍ እድሉ ሰፊ ሆኖ እናገኘዋለን። ይህን ጊዜ ነው የሀገራችን ሰው ብድር ማበደር ሰዶ ማሳደር ነው የሚለውና ማበደርን እርም የሚለው። በእርግጥ ወዳጅነቱን ላለማጣት ቋሚ የግል ንብረት ሸጦ የሚመልስም አይታጣም። ችግር የሌለበት ሰው ጋር ችግሩ እንዳይፈጠርበት ቶሎ ልንደርስ ቶሎ ልንመልስ የሚገባን ከሆነ ነው ከቤተሰብ መበደር ያለብን ብዬ አምናለሁ። ብዙዎች ይበደሩና ያኛው ሰው ሲቸገር ነው ሲጠፋሉ። ይህ ዝምድናንም ያጠፋል ገንዘብንም ያጠፋል። እና በጣም ከራሳችን ጋር መመካከር ያለብን ከቤተ ዘመድ ስንበደር ነው። ባንኩ ቤታችንም ይሸጣል ሌላውንም ነገር ይቀጣል። ዝምድና ስለሌለው ምንም ርኅራኄ የለውም። በቤተ ዘመድ የምንበደረው ብድር ግን ዝምድናችን ተቆራርጦ ገንዘባችንም ቀርቶ ስለሚሆን በጣም ትዝብት ላይ ስለሚጥለን ከቤተሰብ የምንበደረው ገንዘብ ላይ በጣም ጥንቃቄ ልናደርግ ይገባል ማለት ነው። እኛን ማስቀደም የለብንም፣ የእነሱን ችግር ማየት አለብን። ከወላጆች የሚበደሩ ልጆች ካሉ የወላጆቻቸውን ችግር እንደኔ ማየት አለባቸው። እኔ ምን ያክል ይጸጽተኝ ነበር፣ አባቴ አሁን በህይወት የሉም። ያቺን ገንዘብ ይዤ ሂጄ ቤተሰቤ ተቸገረ ቢሉኝ አባቴ ምን ያክል ይሰማኝ ነበር። እኔ ሮጬ መስራት እችላለሁ፣ እሳቸው ጥረታ ወጥተዋል። እና ማገናዘብ በጣም ያለብን ይመስለኛል። እና በተለይ አሁንችን ፕሮግራም የሚከታተሉ ወጣቶች ለመበደር ከመፈለጋችን በፊት መጀመሪያ ከራሳችን መበደራችን፣ መጀመሪያ ራሳችን መነሻ ማድረጋችን፣ መጀመሪያ በትክክለኛ ስነ ምግባር ራሳችን ማነጻችን፣ በትክክለኛ ዓላማ ላይ ውስጣችን ገንብተን የምንሰራውን ነገር በጣም በእርግጠኝነት ቃላችን አክብረን እንደምንሰራው አማራጮች እንዳሉን ሳናረጋግጥ ብድር መውሰድ የለብን ብያስ። ስለዚህ ብድሩን ሲወስድ የተገኘበት አንድ ተበዳሪ ሲመልስም ደግሞ በዛው ልክ ይጓተታል። ነገር ግን አገልግሎቱ ፈጣን ሆኖ በችግረው ሰዓት ባሰበው ሰዓት ብድሩ ከደረሰለት ግን አመላለሱም የተሻለ ይሆናል። አሁን ላይ ያለው ግን አንድ ቢዝነስ ታስባለ፣ ቢዝነሱን ወደ ተግባር ለመቀየር በምታስብበት ወቅት ግን ብድሩ ለአንተ እስኪደርስልህ ድረስ ያለው ጉዳይ የቢዝነሱን ባህሪ ራሱ ቀይሮብህ ታገኘዋለህ። ስለዚህ የግድ ቢዝነሱ እስከተፈቀደልህ ድረስ ብቻ ታስኬደውና ወይ ደግሞ ዳይቨርት ታደርገዋለህ።
ወደ ሌላ ቢዝነስ በዚህ ሰዓት ደግሞ ሰክሰስ ውጤታማ መሆን ላይ ችግር ይመጣል። በዚህ ሰዓት ያለ መክፈል ሁኔታ የሚያጋጥምበት ሁኔታ አለና በአብዛኛው የማበደር ስርዓቱ ገና ብዙ ይቀረው ነው። ምንጭ ነው ብሎ መውሰድ ይቻላል። ያመላለስ ካልቸሩ ገና ነው። ሌላኛው የብድር መንገድ ሰራተኞች ከሚሰሩበት ተቋም ከደሞዛቸው ላይ ታሳቢ ተደርጎ በሚከፈልበት አግባብ የሚወሰድ ብድር ነው። የወርሃዊ ደሞዝን የተወሰነ ድርሻን አስቀድሞ በመበደር ጉዳይ ለመፈጸም የሚደረግ ብድር ነው ማለት ይቻላል። ይህ ብዙ ጊዜ እንግዲህ አሁን አዲስ አበባ ላይ ብዙ ረጅም ጊዜ ሆኖታል ከቀራ። በፊት የነበሩ በየመንግስት መስሪያ ቤቱ ያሉ የሞዴል ስርዓት አለ። እሱ አብዛኛው ያው ለሰራተኛው ማስተንፈሻ ነው የሚሆኑት። ለጊዜያዊ ችግር ማስተንፈሻ የሚሆኑበት ሁኔታ ነው ያለው። ጠቀሜታቸውም ለጊዜያዊ ችግር ነው። በነገራችን ላይ ብድር ለእድገት በጣም ወሳኝ ነው። ቀደም እንዳልኩኝ አንድ ሰው ዛሬ ባለው አቅም መስራት የማይችለውን ነገር መስራት እንዲችል አቅም ይፈጥሩለታል። አንድ ሰው ዛሬ ከራሱ ምንጭ ቤት መግዛት ሳይችል ሲቀር ግን ቤት መግዛት እንዲችል አቅም ይፈጥሩለታል። ዛሬ ላይ ሆኖ በረጅም ጊዜ የቤት ባለቤት መሆን የሚችልበት ወይም ደግሞ ዛሬ ላይ የቤት ባለቤት ሆኖ ከእዳውን ግን ክፍያውን ግን በረጅም ጊዜ የሚከፍልበትን እድል በጣም ይፈጥርለታል። በየትኛውም ዓለም ላይ ብድር ለእድገት በጣም ወሳኝ ኢንስትሩመንት ነው ወይንም በጣም ወሳኝ ነገር ነው። ቅድም እንዳልኩኝ የፋይናንስ አቅምን የሚፈጥር ነው። አማራጭ የፋይናንስ ሶርስ ነው። ሰዎች የረጅም ጊዜ እቅድ ሲኖራቸው ወይ ሀገራት የረጅም ጊዜ እቅድ ሲኖራቸው ያንን እቅድ ከማሳካት አንጻር አቅም ይፈጥርላቸዋል ማለት ነው። በረጅም ጊዜ የሚከፍሉት አቅም እያደራጁ እንዲሄዱ የሚያደርጉት አይነት ነገር ነው ማለት ነው። ብድር በራሱ ካፒታልንም ይፈጥራል ወይ ሊኩዊዲቲን ይፈጥራል። ይሄ ማለት ከዚህ በፊት የሌለንን አቅም በራሳችን የሌለንን ካፒታል እንደገና እንዲኖረን ያደርጋል ማለት ነው። የትኛውም የብድር አቅርቦት ቢያንስ ሁለት አማራጭ አለው። ወይ ተሰርቶበት ሀብት ይሆናል፣ ካልሆነ ደግሞ ባክኖ እዳ ይሆናል። ተበዳሪዎችም እንዲሁ ሀብታም ወይም ባለ እዳ ድሃዎች የመሆን አማራጭ አላቸው። ለብድር ያለን አመለካከት ወሳኝ የሚሆነው ለዚህ ነው። አብዛኛው ማህበረሰባችን በብድር ሰርቶ ራሱን መለወጥ ሲችል ተበዳሪነትን ሲፈራ ይታያል። አንዳንዴ ተበድረው የሚሰሩ ባለሀብቶችም ቢሆን በብድር እንደሚሰሩ እንዲታወቅላቸው አይፈልጉም። እዚህ ላይ ልንመልሰው የሚገባን ጥያቄ ግን ብድር በራሱ እዳ ነው ወይ የሚለው ነው። ብድር በራሱ እዳ አይደለም። ያው ሳይንሶች የሚናገሩት በራሱ እዳ የሚሆነው መቼ ነው? ለታለመለት አላማው ውሎ ባለ ስምምነት ተስማማበት ጊዜና ወቅት መክፈል ሲያቅተ ግን ወደ እዳነት ይቀየራል። የዛ ጊዜ የመጀመሪያውን እዳ ለመክፈል ሳይሆን ሁለተኛው እዳው ሲመጣ ከዛ በኋላ የኦቨር ኢንዴብትነስ የሚባለው ነገር እየጨመረ ይመጣና የታሰበውን አላማ ሳታሳካ በእዳ ተዘፍቀህ ትቀራለህ። ለማን እድገት ለማን ውድቀት የምንበደርበት ትክክለኛ አላማ ካለ የምንመልስበት አማራጮች ካሉ በአማራጫችን ልክ ለክተን ከተበደር በስራችን ፍጥነት ስፋት ልክ መጠነን አጥንተን ከተበደር ብድር እድገት ነው የሚያመጣው። ሳናጠና በጭፍ እንደምንገባ ሰዎች ግን እዳ ነው የሚሆነው። ህንፃው ቶሎ ያልቅም፣ ፋብሪካው ቶሎ ያልቅም፣ ድርጅቶቹ ቶሎ ስራ ይጀምሩ፣ ሌሎች አማራጮች ከሌሉን የባንኩ የቅጣት መክፈያ ጊዜ ቶሎ እየተቃረበ ነው የሚሄድበት። አንድ ነጋዴ ዛሬ መስራት የሚችለው የ1,000 ብር ስራ ብቻ ሆኖ ነገር ግን ብድር መበደር ከቻለ ግን 10,000 ብር ብድር መበደር ከቻለ ዛሬ ላይ ሆኖ የ11,000 ብር ስራን መስራት ይችላል ማለት ነው። ግን ለ1,000 ብር ለ10,000 ብር የሚከፍለው የወለድ መጠን በ10,000 ብሩ ከሚያገኘው ትርፍ ጋር የሚወዳደር አይሆንም። ይሄ ማለት ከዚህ በፊት በራሱ አቅም ካለው በተጨማሪ ሌላ ተጨማሪ አዲስ አቅም ይፈጥርለታል ማለት ነው።
ስለዚህ ብድር በጣም በየትኛው መስፈርት እጅግ በጣም ተቃሚ ለሰዎች አገበነ ይፈጥር እቅዶቻቸውን በቀላሉ ለማሳካት የሚያስችል ነው ብሎ ለማለት ይችላል። ባነስተኛም ሆነ ከፍተኛ የብድር አዙሪት ህይወታቸው ምስቅልቅል የሚል ሰዎች ታዲያ ከዕዳ ወደ ሀብት ለመሸጋገር በርካታ ጉዳዮችን ማድረግ ይገባቸዋል። በቀዳሚነት ማድረግ የሚገባቸውም የዕዳ ቅነሳ ስልቶችን በመንደፍ ተግባራዊ ማድረግ መሆኑን ባለሙያዎች ያነሳሉ። ብድር ትልቅ መሆኑ በራሱ አስፈራ አይደለም። ብድር ላይ ሊያስፈራ የሚችለው የክፍያ በሚመለከት ነው። ከየት ነው የምከፍለው? እንዴት ነው የምከፍለው የሚለው ነው። እጅግ በጣም ያደጉ የሚባሉ ሀገራት በጣም ትልቅ ዕዳ ያለባቸው ሀገራት ናቸው። ለምሳሌ አሜሪካ ካለ ዕዳ መኖር አትችልም ሁሉ ነው የሚሉት። ከ20 ትሪሊየን ዶላር በላይ ዕዳ ያለባት ሀገር ናት። ግን በዓለም ላይ ሱፐር ፓወር ናት። ይሄ የኢኮኖሚ ሱፐር ፓወር ናት አሜሪካ። በተመሳሳይ ሌሎችም ትልልቅ የሚባሉ ሀገሮች አብዛኞቹ በጣም ትልቅ ዕዳ ያለባቸው ሀገሮች ናቸው። ይሄ ማለት ዕዳ በራሱ አስፈሪ አይደለም ማለት ነው። ዕዳን አስፈሪ ሊያደርግ የሚችለው አንድ ሰው አቅዶ አስቦበት በትክክል የክፍያውን ምንጭ የብድር መመለሻውን ምንጭ ቀድሞ አውቆ የሚገባበት እስከሆነ ድረስ በራሱ መበደር የሚያስፈራ አይደለም። እንዳውም ተቋማት እያደጉ በሄዱ ቁጥር የብድር ፍላጎታቸው እየጨመረ ነው የሚሄደው። ምክንያቱም በጣም እያደጉ በሄዱ ቁጥር የፋይናንስ ፍላጎታቸው እየጨመረ ይሄዳል። ይሄን የፋይናንስ ፍላጎታቸውን ከራሳቸው ሶርስ ማሟላት የማይችሉባቸው አጋጣሚዎች ይፈጠራሉ። ስለዚህ ከራሳቸው ምንጭ ማሟላት የማይችሉትን ፋይናንስ የግድ ወደ ሶስተኛ ወገን ሄደው መውሰድ ይተበቅባቸዋል። ይሄ ደግሞ ብድር ነው የሚሆነው። አሁን ላይ ባለው የዓለም ተሞክሮ የሀገር አቀፍ ተሞክሮ ካየን ሰዎች ወደ ብድር የሚወጡበት ዋና ምክንያት ሌላ አይደለም፣ ተጨማሪ ለውጥ ስለሚፈልጉ ነው። ተጨማሪ እድገት ስለሚፈልጉ ተጨማሪ እድገት ለማምጣት ደግሞ ተጨማሪ ነገር መክተት ይጠይቃል፣ ማስገባት ይጠይቃል። ስለዚህ ከዛ አንፃር ነው በገንዘብም ይሁን በማቴሪያልም ሰዎች ወደ ብድር የሚሄዱት። ሀገራትም ወደ ብድር የሚሄዱበት ምክንያት በራሳቸው ማምረት ስላልቻሉ ነው። በራሳቸው ማምረት የቻሉት ነገር ካለማ ብዙም ችግር የለም። ነገር ግን በአብዛኛው ኢቨን የበለጸጉ ሀገራት የምንላቸው አንድ ነገር ይጎላቸዋል፣ ተጨማሪ ነገር ይፈልጋሉ። ስለዚህ ይህን ተጨማሪ ነገር ሲፈልጉ ደግሞ ያለው አማራጭ ብድር ነው የሚሆነው። በአንዳንድ ተቋማት ደሞዝተኞች መኪና፣ ቤትና ሌሎች የመሳሰሉትን እቃዎችንና ንብረቶችን ለመግዛት በብድር መልክ ሲመቻችላቸው እናስተውላለን። ነገር ግን ጥቂት ተቋማት ናቸው ይህንን ሲያመቻቹ የሚስተዋለው። በረጅም ጊዜ የሚከፈል ሆኖ እንዲህ አይነት ንብረቶችን እንዲኖራቸው እድል ሲያመቻቹላቸውና የብድር አማራጭ ሰጥተው ሰራተኞቻቸው በተቋማቸው ደስተኛ ሆነው እንዲሰሩና አብረዋቸው ለረጅም ጊዜ እንዲዘልቁ ሲያደርጉ ይስተዋላሉ። አብዛኞቻችን እንግዲህ ከወዳጅ ዘመድ ከጓደኛ ከባንክ የተለያዩ የብድር አይነቶችን እንበደራለን። የዛሬ ፕሮግራማችን ደግሞ በብድር ዙሪያ የተለያዩ ርዕሰ ጉዳዮችን እንዳሰናል። ስለተከታተላችሁ እናመሰግናለን። ፕሮግራሙን በማስተዋወቅ ማርታ ገብረሃን ሳብሪያችሁ ቆየው። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ እስከዛው ሰላም።